ጤና ስትልኝ ወደ አድማጮቻችን እንኳን ወደ ስማበለው ፕሮግራማችን በሸዋ ሚዲያ በሰላም መጣችሁ። ከ500 ዓመት በፊት የገጠመን ችግር ዛሬም ገጥሞናል። ብርጋዴር ጀነራል አሳምነው ጽጌ በአማራ ልዩ ኃይል ምረቃ ስነ ስርዓት ላይ ለተመራቂዎች ያስተላለፉት መልእክት ሲሆን ከ500 ዓመት በፊት የተፈጠረው ችግር ምን ነበር? ጀነራሉስ ይህን የ500 ዓመት ፓንዶራ ቦክስ ሲከፍቱ ምን ገጠማቸው? በዚህ ዙሪያ ላይ የራሳችን እይታ ይኖረናል። አብራችሁን ቆዩ። ለሰላም ምኞታችን ለሁሉም ህዝቦች ይሁን። ሁሉም ወቂ ስላለው የበለጠ ደግሞ እንደ አማራ ትንሽ ማሰብ የሚያስፈልግበት ጊዜ ብቻ ሳይሆን መስራት የሚያስፈልግበት ጊዜ ነው። ምናልባት በታሪካችን ወደኋላ ሄደን ከ500 ዓመት በፊት እንዲህ አይነት ትልቅ ፈተና ገጥሞን ነበር። እሱን ፈተና ነው እንግዲህ አልፈን እዚህ ደርሰናል። አሁን ትንሽ ከሱ ጠንከር ያለ ፈተና የመከረው ስሜት የትኛውም ቦታ ጋር በዘራችን ብቻ የመጠቃ ስሜቶች አሉ። እሱን ሁኔታ ደግሞ መቀልበስ የዚህ ትውልድ ኃላፊነት ነው፣ የዚህ ኃይል ኃላፊነት ነው። ስለዚህ ልዩ ኃይሎች ከአሁን በኋላ መብቶቻችሁን ለእኛ ለአዴፓ ለመንግስት ተውት፣ ግዴታችሁን ብቻ እንድትወጡ አደራላችኋለሁ። የተከበራችሁ ውድ አድማጮቻችን የብርጋዴር ጀነራል አሳምነው ጽጌን ንግግር በአማራ ልዩ ኃይል ምረቃ ላይ አስደምጠን ተመልሰናል። የጀነራሉ ከ500 ዓመት በፊት ገጥሞን ነበር ያሉት ንግግር ለመረዳት ታሪክን ከልበ ድንግል እስከ ጸርሰ ድንግል ድረስ ወደ ኋላ ሄደን መዳሰስ ግድ ይለናል። በ15ኛው ክፍለ ዘመን በንጉሥ ልብነ ድንግል ዘመን 5 የኦሮሞ ክላኖች ኢትዮጵያን መውረር የጀመሩበት ጊዜ ነበር። ምንም እንኳን ወረራው በአብዛኛው በዝርፊያና ነጠቃ ላይ ያተኮረ እንጂ ወደ ሀገር ውስጥ ገብቶ የመሬት ነጠቃ የተጀመረበት ወረራ አልነበረም። የግራኝ ሙሐመድ ወረራ በኢትዮጵያ 1529 እስከመጀመሩ ድረስ የኦሮሞ ክላኖች ወደ ኢትዮጵያ እየገቡ እየወጡ የዝርፊያና ነጠቃቸውን ጥቃት አድርገው ወደ መጡበት ይመለሱ ነበር። ከመልባ ሉባ 1522 እስከ ሉባ ኪሎሌ 1546 ድረስ እምብዛም ይህ ነው የሚባል አመርቂ ወረራ ማካሄድ ባይችሉም፣ ነገር ግን ሉባ ኪሎሌ ከግራኝ ሙሐመድ ሞት በኋላ ወደ መጨረሻ ዘመኑ ገደማ ባሌን እስከ ሰሜን ድረስ ለመውረድ በቅቶ ነበር። ምንም እንኳን ግራኝ ሙሐመድ 15,000 ወታደር ይዞ በንጉሥ ግላዲዮስ 9,000 ወታደሮች ፌብራሪ 21 1543 በባትል ኦፍ ወይናደጋ ቢሸነፍም አገሪቷን ግን በጦርነት አላሽቋት እንደነበር ታሪክ ዘግቦታል። በሌላ በኩል ከግራኝ ወረራ በፊት ጀምሮ ከግራኝ ጦር መደምሰስ በኋላ እያየለ የመጣው የኦሮሞ ወራሪ የአደል ጦርነት ያዳከማትን ኢትዮጵያ ማጥቃቱን አላቆመ። በኦሮሞ ኢንከርዥን ወይንም ወረራ ትልቅ ድል ተገኘበት ተብሎ የሚታመነው በሉባ ቢፎሌ በ1546 ከ1554 ዘመን ነበር። ከሉባ ቢፎሌ በፊት ያደርጉ የነበሩት ወራሪዎች እጅጉን አነስተኛ የነበሩ ነበሩ። በሉባ ቢፎሌ ወረራ ዳውሮንና ባሌን በመያዝ ማህበረሰቡን ግብር ከፋይ ያደረጉበት የመጀመሪያ ውጤት እንደነበር ይነገራል። የሉባ ቢፎሌን ወረራ ንጉስ ገላዲዮስ በዝምታ አልተመለከቱትም። ንጉስ ገላዲዮስ ሰራዊት በደቡብ ጦርነት በማካሄድ የሉባ ቢፎሌን ወረራ ለማስቆምና ኃይሎቹንም ለመብተን ችለዋል። በኦሮሞ ወረራ ፈንደመንታል ቼንጅ ተብሎ የሚታወቀው ወቅት የሉባ መሰል ዘመን ነበር። በዚህ ዘመን የኦሮሞ ወራሪዎች የሚወሯቸውን ቦታዎች ላይ መስፈር የጀመሩበት ዘመን ብቻ ሳይሆን ለመጀመሪያ ጊዜ አህያና ፈረሶችንም መጋለብ የጀመሩበት ወቅት ነበር። ይህ ፈንደመንታል ቼንጅ የጋማ ከብቶችን በመጠቀም የኦሮሞ ወራሪዎች በርቀት ተጉዘው ጥቃት ለመፈጸም ከፍተኛ በርም የከፈተላቸው ጊዜ እንደነበር ታሪክ ዘግቦታል። የዚህ ወረራ ውጤት ንጉስ ገላዲዮስን በጃናሞራ በኦሮሞ ወራሪዎች ድል እንዲነሳ አድርጎታል። ንጉስ ገላዲዮስ በዳግመኛ ባደረጉት ጦርነት የኦሮሞ ወራሪዎችን በአሳ ዘነብ ላይ ድል ለመንሳት በቅተዋል። በሉባ ሀርሙፋ በ1562 እስከ 1570 እና በሉባ ሮቤል በ1570 እስከ 1578 ዓመተ ምህረት የኦሮሞ ወራሪዎች በሸዋ በጎጃም እንዲሁም በቤተ አማራ ያሁኑ ወሎ ተብሎ የሚጠራው ክፍላት ሀገሮች ላይ ከፍተኛ ጥቃት ፈጽመዋል። ምንም እንኳን የኦሮሞ ወረራ እያየለ ቢመጣም በወቅቱ አብዛኛው ዋና ዋና ከተሞች በወራሪዎች ቁጥጥር ስር አልነበሩ። በ1573 ንጉሥ ጸርሰ ድንግል በኦሮሞ ወራሪዎች ላይ ከፍተኛ ጦርነት በዝዋይ ሐይቅ በማድረግ የወራሪዎቹን ሀብትና ንብረት ለህብረተሰቡ ተመላሽ አድርገዋል። የተከበራችሁ ውድ አድማጮቻችን ይህችን ትንሽ የታሪክ ማህደር አስጎነጨናችሁ እንጂ ታሪኩ ረጅምና ጊዜ ሰዓት ወስዶ በደንብ መነበብ የሚገባውና ለዛሬው ትውልድ በደንብ ታሪኩን እንዲጨብጥ ማድረግ ያስፈልጋል።
በአጠቃላይ የጀነራል ከአምስት መቶ ዓመት በፊት የደረሰብን ችግር ብለው ያሉት በጥቂቱ ዳሰናል። ነገር ግን በጥልቀት መሄድና በአደባባይ ታሪኩ በትምህርት ቤት ደረጃ ለአዲሱ ትውልድ የሚማሩበትንና ኢትዮጵያ ከማን በፊት ምን እንደነበረች ግንዛቤ እንዲኖራቸው ማድረግ እጅጉን አስፈላጊ ነው። በዚህ ዘመን ላይ የኦሮሞ ታሪክ ኦሪት ዘፍጥረት ብሎ የሚጀምረው በ1900 ክፍለ ዘመን በንጉሥ ሚኒሊክ ዘመነ መንግስት ጀምሮ ነው። ይህ ለምን ሆነ ብትሉ ከሚኒሊክ ዘመን በፊት ያለው ታሪክ በአጠቃላይ ኦሮሞን በወራሪነት ገጽታ ብቻ ስለሚያስቀምጠውና በአሁኑ ሰዓት የኔ ግዛት ናቸው ብሎ የሚጠራቸውን ቦታዎች በሙሉ የኦሮሞ እንዳልሆኑ ፍንትው አድርገው ስለሚያስረዱ ብቻ ነው። የኦሮሞ ፖለቲከኞች የኢትዮጵያን ሰንደቅ አርማ የሚጠሉበት ትልቁ ምክንያት ሰንደቁ በድሏቸው አሊያም ሀገር አልባ አድርጓቸው ሳይሆን በወረራ የያዟት ሀገር መልክና ቁመኗ ለምን እነሱ የሚፈልጓትን አይነት ስላልሆነች ብቻ ነው። ለዚህም ነው እነሱ ያልፈጠሯትን ሀገር በድፍረት በአደባባይ ካልፈረሰች ሲሉ ምንም አይነት ስሜትና ደንታ የማይሰጣቸው። በቅርቡ ብርጋዴር ጀነራል ከማል ገልቹ ኢትዮጵያ መፍረስ አለባት ብለው ለጀዋር መሐመድ ቴሌቪዥን ሲናገሩ ለዚህ ቅሌታቸው አንድም ሰው ወጥቶ ጀነራሉ ኢትዮጵያን ማየት ካልፈለገ ወደ መጣበት ኬንያ ግዛት መሄድ እንደሚችል አሊያም በተወለደበት ስፍራ ራሱን ሰብስቦ መቀመጥ እንደሚገባው ያልተነገረው። በኦሮሞ ሽብርተኞችና ፖለቲከኞች ታሪክ የኦሮሞን ሕዝብ ተጨቆኖ ነበር ለማለትና የእነሱን የኬንያ መጥ ወራሪዎችን ራዕይ ለማስፈጸም መነሻና መታገያ ያደረጉት ንጉሥ ሚኒሊክን መሆኑን ነው። ይህ እጅጉን የሚዘገንንና የተሳሳተ ትርክታቸው ለብዙ ንጹሐን አማሮች ሕይወት እልፈት ዳርጓል። ሚኒሊክ የማንንም ጡት እንዳልቆረጠ የአደባባይ ሚስጥር ሆኖ ሳለ እነሱ በተረት ተረት ታሪካቸው ሲነዙ፣ ሌላው ግን እውነተኛውን የኦሮሞ ታሪክ መናገር የማይፈልግበት ምክንያት እስካሁን በውል አልታወቅም። የኦሮሞ ባህሪ እግሩ የረገጠበትን ቦታ በሙሉ ኬንያ ማለት ነው። ይህ ኬንያ ግን ጤናማው ኬንያ ሳይሆን አደገኛው መንፈሳዊ ኬንያነት ነው። አንድ አማራ በኢትዮጵያ ውስጥ አንዱን ቦታ ኬንያ ሲል ሀገሬ ማለቱ እንጂ የአማራ ነው ማለቱ አይደለም። ነገር ግን አንድ ኦሮሞ አንድን ቦታ ኬንያ ሲል አካባቢው የኦሮሞ መሆን አለበት፣ የአካባቢው ቋንቋ ኦሮሞኛ መሆን አለበት፣ ቦታውም ኦሮሞ ስም መቀየር አለበት። በዚህ አይነቱ ጤና የጎደለው ኬንያነት አያሌ ብዙ የኢትዮጵያ ውስጥ ያሉ ቦታዎች የክብር ስማቸውን እንዲቀየሩ የተደረጉበት ሁናቴ አለ። ኦሮሞነት ሁሉን ነገር ኦሮሞ ካላደረገ የሚቆም ስላልሆነ ከዚሁ ሀይ ሊባል ይገባዋል። እንደ ኦሮሞ ፍላጎት ኢትዮጵያ ቋንቋ ላቲን ቁቤ ሆኖ ኢትዮጵያ መልኳን አጣ ከአምስት መቶ ዓመት በፊት የተወጣንላትን ጽዋ ጠጥታ ከምድረ ገጽ እንድትጠፋ የኦሮሞ ፖለቲከኞች ምኞት ነው። የብርጋዴር ጀነራል አሳምነው ጽጌ የአምስት መቶ ዓመት ፖንዱራ ቦክስ የኦፒዲዮ መሪዎችን ተከታዮቻቸውን እጅጉን ያስደነገጠ እንደነበርና ጀነራሉንም በነሱ ራዳር ውስጥ እንዲገባ ምክንያት ሆኖበት ነበር። የብርጋዴር ጀነራል አሳምነው ጽጌን ስራ በመተቸት ዶክተር አብይ በወሎ ስብሰባ ላይ አማራ ክልል እንዴት 8000 ልዩ ኃይል በማሰልጠን ባጀት ይጨርሳል ባለበት አንደበቱ በወራት ውስጥ ከ60000 በላይ የኦሮሚያ ልዩ ኃይል በማሰልጠን በአደባባይ አስመርቋል። ብርጋዴር ጀነራል አሳምነው ጽጌ የ500 ዓመቱን የኦሮሞ ወረራ ብቻ ሳይሆን ፍንትው አድርጎ የገለጸው ብርጋዴር ጀነራል አሳምነው ጽጌ የአማራ ሕዝብ በጠላቶቹ መከቡንም ለብዙሃኑ አሳውቋል። የኦሮሞ ከ500 ዓመት በፊት የጀመረው ወረራ መቀጠል ካለበት እንደነ ጀነራል አሳምነው ጽጌ አይነቶቹ ከመድረክ መራቅ እንዳለባቸው መታቀዱና መፈጸሙ ምንም አጠያያቂ አልነበረም። ከጀነራል ንግግር በኋላ በአዴፓ ውስጥ ብዙ አይነት ትርምሶች እንዲፈጠሩ የኦዴፓ አመራር ኃይሎች አስተዋጽኦ አድርገዋል። ከዚህ በኋላ ተተውኖ ምን እንደተፈጠረ ለእናንተ አድማጮቻችን መናገር አስፈላጊ አይመስለኝም። አድማጮቻችን፣ የዛሬውን የስማ በለው ፕሮግራም በዚህ እንቋጫለን። በሚቀጥለው ፕሮግራም እስከምንገናኝ አብራችሁን ላደረጋችሁልን ቆይታ እናመሰግናለን። ደህና ሰንብቱ።